አራኛው አራኛው ወጀመረኛው አራኛው አራኛው ወጀመረኛው በከበዳ ወላው ማሜ ተሸከሙ ለፍቅር ሸጎልበት ማሜ ምናደርከሙ ጃሚ በላይነሽ ወ ረንደምናሽ ወ ረንደምናሽ ጎጃሚ በላይነሽ ወ ረንደምናሽ ወ ረንደምናሽ እዲ እዚ ረናዳኛ ወ ረናዳኛ ወ ወጀመለኛ
ሰውስ ያለ ገና አቦ አቦ አይፈታምና አቦ አቦ አይፈታም ሰውስ ያለ ገና አቦ አቦ አይፈታምና አቦ አቦ አይፈታም ያልሪሳ እንዲ ማይደ ላይ ሰው ባልማ ከቶሎ ስፍራ ከለቀቁማ ማይደ ላይ ሰው ፍራሺ እንደት እንደፍቶ ነው እንጂ ንሺ የሰው አገር ሰው ከርታታ መናኝ በላይ ቅሪት ተኳሽና አዳኝ አባቱ አመጠኛ ልጁን ቢተኛ ካልገላገለው ቴሎም ዳኝ ሄድ ብሎ የሚያርሰው ጥጉ ድረስ ተጀነነው ቁጥራው በገብስ ስደተኛ እንደ ደባሻ ቀለቡ ጥሬ ባድራ ይዋሻ እነዛም አሉ ከኛ ነው ከኛ ተደባላቂ እንደ ሰርገኛ የነማይቱ ልጅ ድጅ ማርያም ወደደ ማርከ ጠላ ይራራ እንጃ